ሰላም የቻናላችን ቤተሰቦች፣ ዛሬ ደግሞ የማሳያችሁ የሞተር ብስክሌት አላርም ቴፖችን ነው። ዛሬ የማሳያችሁ እንግዲህ እንደነገርኳችሁ ሞተር ብስክሌት አላርም ቴፖችን ነው። እንግዲህ ድምጽ አላወጣም ወይም ደግሞ የድምጽ አይሲያቸው ሲጎዳ ብዙ ጊዜ ድምጻቸው ጸጥ የማለት ጸባይ ያለው እሷን መቀየር ነው ዛሬ የማሳያችሁ። 7266 አይሲ ትባላለች። እሷን ነው የምንቀይራት። እስኪ አሁን እየቀየርን አብረን እንይ። እንግዲህ እንደምታዩት አይሲያችን አስተካክለን በመትከል ቦታው ላይ በትክክል ወይም በስነ ስርዓት ካስቀመጥነው በኋላ መቼም እንበይዳለን። ሁላችንም የምናውቀው ነው። ብዙ ጊዜ እነዚህ አይሲዎች የሚጎዱት እንዲሁ ዝም ብለው ብቻ ሳይሆን ሾርት በሚያደርግበት ድምጽ በሚያወጣበት ስፒከር በምናገናኝበት ቦታ ላይ ሾርት በሚፈጥር ሰዓት ነው የሚጎዱት። እንግዲህ እንደምታዩት ጨርሻለሁ። አሁን እንግዲህ ፓወርን 12 ቮልት ነው እነዚህ የሚቀበሉት። ይሄንን አገናኝቼ ፓወር ኬብሉን ድምጽ እንሞክራለን። አንድ ድምጻችን ቴስት አድርገን እንሞክራለን። እንደምታዩት እንግዲህ ድምጽ እያወጣልን ነው። ስለዚህ ጨርሰናል። የምንለቃቸው ቪዲዮ ቶሎ እንዲደርሳችሁ ሰብስክራይብ አድርጉ። አስተያየት ወይም ጥያቄ ካላችሁ ኮሜንት ላይ አስቀምጡልን። እናመሰግናለን።